ጆኒ ግን አንዳንድ የምትናገረው ነገር ለይተ ማወቅ አለብን። ለቆ በኔ ላይ ተንጠላጥለ ዝነኛ ሆን ሲለኝ እንቢ ማለት ነበረብኝ? ንገረኝ እንቢ ማለት ነበረብኝ ወይ? እንዴ እቺ ልጅ ንዚ ጋር ተቀመጭ። አረ አረ ተቀመጥ። የስልክ ቻርጀር ፈልጌ ነበር። ምን ልታረጊበት? እዚህ አካባቢ ሰው ቀጥሬ ነበርና ስልክ ቻርጅ ሰቀብኝ። ቻርጀር ደግሞ ወስቼ ነበር የወጣሁት። ካላችሁ ጠይቁልኝ ብላችሁ። አረ ምንም ችግር የለውም፣ ባይኖር እንኳን እንሰራለን። የሆነ ቦታ እንተዋወቃለን አይደል? አይ አይመስለኝም። ተስፋ ህጻናት ማሳደጊያ ሳሪስ ጋር ነው። አይሽ እንደማቅሽ በጣም እርግጠኛ ነበርኩኝ፣ ምክንያቱም እዛ ያደግን ልጆች ተጫዋቾች ነን። እዛ ነው አይደል ያደግሽ? አይ አይደለም፣ ቦታውን ስለማውቀው ነው። ሃይ ስኩል ቦሌ ነው የተማርሽው? አልነበረም፣ ላቅልል አርቲስት ስለሆንኩ ነው። አርቲስት ይገርምሻል፣ እኔ ራሱ አርቲስት ነኝ። ቅርብ ጊዜ የለቀኩት ነጠላ ዜማ አለ። አደረቀሽ አይደል? ምን ይምጣልሽ? የሚጠጣ ነገር ቀዝቃዛው ካለ አስተናጋጅ። ቀዝቃዛው ስንት ሊትር ይሆናል? አስተናጋጅ አንድ ሊትር። ቅርብ ጊዜ ሬዲዮ ሰምተሽ ታውቂያለሽ? ከዜና በኋላ የሚለቀቀው ዘፈን እኮ የኔ ነው። ከዜና በኋላ ያለው እጃችሁን ታጠቡ የሚለው መስ? አዎ አዎ፣ ቆንጆ ስራ ነው። ይገርምሻል፣ እኔ ደግሞ የሚውዚክ ማኔጅመንት እና ፕሮሞተር ነው የምሰራው። ይህንን ስራ ረዥም አመት ከተለያዩ አርቲስቶች ጋር ሰርቼዋለሁ። ረዥም አመት ፈረንሳይ ኖር ያለው ቦንጁር ሰሞኑን ራሱ ከዴኒቨር ነው የመጣው። እንዴ ከጋጉዬ ጋር ደብረ ታቦር ደርሰህ አይደል የመጣው? እንዳንቺ አይነት ዝነኛ ዘፋኞች ከክፍለ ሀገር አድራቂዎቻቸው ጋር መገናኘት አለባቸው ብዬ አምናለሁ። ክፍለ ሀገር ለስራ ሄጄ ነበረ። ያው ጥሩ ነው። እኔም አዲሱን አልበሜን ክፍለ ሀገር ኮንሰርት ለመስራት አስቤያለሁ። ቆይ ለለቅሶ አልነበር እንደ ሄድከው? ያው አለች አንተ ማይ እረገጥኩ እንዴ? ሁሌ እኮ ነው፣ በተለይ እንግዳ ሲኖር ቀልብን ሰብሰብ አድርግ እንጂ። አንተ አንተ ደግሞ አፍን ሰብሰብ አድርግ። አፌ ምን አደረገ? በሉ ልሂድ እኔ። አመሰግናለሁ። ልትሄጂ ነው እንዴ? መሽዋሽ መጣና እባክሽ ተጋበሽ። አይ እቸኩላለሁ። ኦኬ፣ ሌላ ጊዜ ተገናኝተ ምሳየ ብላ ስለ ስራ እናውራ። ባይሆን አዳዲስ ስራዎች አሉኝ። ኦኬ፣ በዚህ ስልክ ደውልልኝ። ውይ ደስ የምትል ልጅ። ፍኖት ተስፋዬ! እንዴ ፍኖት! ፊፊ! እንዴ ፍኖት! ፊፊ! ፊፊ! ፍኖት! አስተናጋጅ ወቶ ራሴ አርቲስት ሁኜ እኔ አርቲስት ሁኜ እንዴት አርቲስት እረሳለሁኝ? ሌላው ቢቀር ቲና የምትወደው ዘፈን ሊጠፋብኝ ይገባል። ቲና የምትወደው ዘፈን ይህቻ ጋጣሚ በአንዳገናኝታ የፍቅርን ሸማ ደርባ ጎናስፋ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየ። አቤት። የቅረውን ግስ ዘፈን የእሷ ታዲያ የትኛው ነው? የእሷ የትኛው ነው? ሳቡ ብታይ ማሚ በየቀኑ ስቴት ካልመጣሽ እያለች የጨቀጨቀችኝ ነው። ታዲያ ማትሄጂ እንዴ? አልሚ አገሮ ምን አላትና ነው ደግሞ ሰው ሀገር ምትሄደው?
እንድትሰራ መስሎኝ እናቷ የሚወተውቷት። አሁን ግን በቃ እዚሁ ስራ ልጀምር ስለሆነ ደም ከማሚ ጭቅጭቅ ገላገላል። ከዛ ሰቨን ስታር ሰውዬ ጋር ተግባባችሁ እንዴ? አረ ምን እግባባለሁ? ለከሰቨን ስታር ስኮኝ ቋንቋቸው ራሱ ይለያል ታውቂያለሽ። አንድ ዘመዳችን ግን አለ አምስት ከግማሽ ስታር ነው እና እሱን ስራ ስጠይ ይበላሉ። ይኸው ጨረስኩሽ። እስኪ አቤት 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 ሽሩባ አንቺ አልጠፋብኝም። ቲኑዬ እንዴት እንደሚያምርብሽ ፓፓፓፓ ውበቱ አይደል እንዴ ያፈሰሽባት። ሚሪያም ትሰራለሽ? አይ አሁን ስራ አለብኝ። ኧረ ተይ ስሪ። ነገርኩሽ እኮ አሁን ስራ አለብኝ። አይ ስሪ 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 አልምዬ እስከ በኋላም ስሪ። እንዳገኘው አታምኑም። ማን እንዳገኘው ሲገምቱ ገምቱ። ፓስተር ቶማስ አይደለም ደረጃ ኃይሌ። አንቺ ደግሞ ከኮሜዲያን ውጪ ሌላ መገመታችን ምን እንዴ? እና ታዲያ 32 ጥርስ እኔ በላ ሌላ ማን ልገምትን? ከሙዚቀኛ ገምቺ። ፊፊ አንቺ እንዴት አወቅሽ? ጋርደሽ ቁጭ በያልኩ እኮ አንተ ከዛ በሰው ኮሚሽን ልታመጣ። ቦንጆር ሜርሲ። ከፊፊ ተስፋዬ ጋር የምሰራ ሰው ነው። እውነት ዊንድሲ ጆን የማን አገናኛ መላክ መሰለኝ። ኧረ አይደለም፣ ቅድም አብረናል እንዴ ካፌ ያገኘናት። ይሄው እንዲያውም ላሳያችሁ ፎቶ አለ። ማነ ሞገስ? ማነ ቶርባሪ ኮከብ? ከመሰላል ጋር በመስራት የምትጸጸትበት ቀን ነው። እንዲያውም ዛሬ ነው በጣም ደስተኛ የሆንኩትኝ። ይውላችሁ ፊፊ እኮ ነጠላ ዜማ ይወደደች። ከእኔ ጋር ብትሰራ ግን ከፊፊ ጋር ነጠላ ዜማ ትሰራ ነበር። አንተ ግን መሰላልን በመምረጥ ሁልጊዜ ስለ እጅ መታጠብ ስትዘፍን ትኖራታል እንዴ? ቆይ እንዴት ነው አብራት የምትሰራው? እሱን ምሳ እየበላን እናውራው ነው ያለች። በል ደግሞ በለጠች ምግብ ቤት ይዛት ይላሉ። በለጠች ምግብ ቤት ይዣት አልሄድም። ለምን? በቀለች ሽሮ ቤት አይሆንም። በቀለች ክትፎ ማለት ነው። አንተ ግን ስራውን አፈልገውም እንዴ? እርግጠኛ ነኝ ደግሞ ጉራህን በደንብ ሸርችረ። ኧረ ቶሎ ስለሄደች በደንብ አልቸረቸረም፣ ትንሽ ነው የቸረቸረ። ስማ ማነ ሞገስ፣ አፍን መክፈትን ትተህ ይቅርታ ብትጠይቀኝ ነው የሚያዋጣ። ይቅርታ ጆኒ ይቅርታ። ሴቶች፣ ኧረ ስለ ምሳ ግብዣው የሆነ መፍትሄ አምጡ። ለምን ቤት አጋብዛትም? እንደውም እንዳከበርካት ይሰማታል። ወይ ቤት ውስጥ መጋበዝ አጋግዬ አይደለም ሰው አምጥቼ ጋብዥልኝ ልላት። ለእኔም ራስ ስሰጠኝ ስንት ልመናና ጉትጎታ ታክሎበት ነው እንዴ? ለምን ለምን? እራቱን ቁርስ ለማድረግ ነው። አኩርፋ እራት ለመከልከል በትንሽ በትልቁ ነው ነገር የምትፈልገኝ። ለምን እዚህ አይሆንም ግን? የዚህ ቤት አጋግዬ ጸብ እንደማታጨር በምን ያህል እርግጠኛ ሆንሽ? እሱ ይጣራ። አልሚ አልሚ ለማንም ምስጋና ቢስ ወገቤን ስቆርጥ አልገኝም። ሁላችሁም ያው ናችሁ። አላያትም እንዴ ወገቤን ቆርጬ የሰሯትን ሹሩባ ፈታ? ኧረ አልሚኒ፣ እንደነሱ አይደለሁም። በጣም ነው የማመሰግንሽ። እንዲያውም ከግብዣ በኋላ የምስክር ወረቀት አሰራልሻለሁ። እንዲያውም ከፈለግሽ የሹሩባ ሲሪ አልፈታውም። ሂድ ወዲያ። ባለፈው ያደረግኩን የረሳሁልህ እንዳይመስለው። ለአንተማ አንዲትም ነገር አልሰራልህም። እክስሻለሁ። አድማስዬን አሁኑኑ ሂጅ። የተጣላችሁበት ምክንያት በቂ አይደለም። ናና ታረቃት ነው እኮ ዛሬውን፣ አሁኑን ሳይውል ሳያድር ሂድና አስተካክላት። እና እሻልሽ ማለት ነው? እሱን ከተስተካከለ በኋላ አስብበታለሁ። አልሚዬ በጣም ነው የማመሰግነው። በጣም ነው የማመሰግንሽ። የምን መጃጃል ነው? አመስገኝ መሆኔን እኮ እንድትይ ነው። ከግብዣ በኋላ ደግሞ በጣም ነው የማመሰግንሽ። ሩዲያ ብሪድ አተ ወዴት ነው? ሰዓቱን ሳታድር አሁኑ ማለት እኮ በልቀጥ እንደባለፈውማ ዝም ብዬ አልተውህም። ውይ ጆንዬ፣ እንደው ያልሚ ልብ አራራለትና ይሄ ምሳ ግብዣ እሺ ባለችው። ይሄ ፕሮሞተር ልሁን የሚለው ስራ እኮ ቢሳካለት ደቡብ አፍሪካ ከሚለው ነገር ይቀርና ይገላገል ነበረ። እኔ እንኳን የሆነ ነገር እንዳላደርግለት እነማሚ ዶላር አልካሉ።
እና ግን በቃ አዲስ ሰራሪ ያለው ሽቱ ምንም ደስ አይልም ሽታ። ዴ ሜኒ ምን ሆነሽ ነው? ከሰው ጋር መስራት መለማመድ መቻል አለብሽ። ምንም በቃ ሽቱ ደስ ባይልሽ እንኳን እንደዚህ በጣም ደስ የሚል ፍሌቨር ነው ያልሽ የሸት ፈገግታ ጣል አድርጊበት። አዎ ቲኑ የምሯን ነው። ይኸውልሽ ባለፈው እኔ ነጠላ ዜማዬን ከመሰላል ጋር ስሰራ ለመጨረሻ ጊዜ ነጠላ ዜማ አይደለም የሰራው። ይኸውልሽ ለፊፊ ግን ነጠላ ዜማ እንደሰራው ነው የነገርኳት። እሷ ፊት አርምኝና ማለት ነው ማንካሹ ከሸሬ ቡቲካ ጣላሻለሁ። ቆይ ግን አንተ ለምን አንቺ ወደድሽኝ እኔ ያልተረዳሁሽ የሚል ነጠላ ዜማ ትሰራ? ምን የሚሉ ዘፈን ነው ደግሞ ይሄ? በእውነተኛ ታሪክ ላይ የተመሰረተ ማግዬ፣ ባለፈው ዕለት አንተን የነጠላ ዜማ የሰራው ማለት ነጠላ መዝሙር ምን ነበር አጋጠመኝ አልከው? ይኸውልሽ ደክሞኝ አሳርፉኝ ስላቸው አቶ እየመሰላል ምንም ያሳርፍ አይነት ሰው አይደለም። ስለዚህ አንቺም ደክሞሽ አሳርፉኝ ስትይ ባያሳርፉሽ ከወዲሁ መቻል መለማመድ አለብሽ ልልሽ ፈልጌ ነው። እሺ የወደድኩት ሰውስ አልረዳ ሲለኝ ምን ለማመድ? ለምሳሌ እንዲያቅ ምን አድርገሻል? ነግረሽዋል? መንገድ ሳልነገርኩትም ግን በቃ በጣም የተለያዩ ምልክቶች ነው የሰጠሁት። ልደቱን ድል አድርጌ ደግሼለታለሁ፣ ከሌላ ሴት ጋር እንዳይሆን የቻልኩትን ጥሬያለሁ፣ እመክረዋለሁ፣ ጮህበታለሁ፣ ቅምቅርቅር ምናምን እልበታለሁ፣ እረዳዋለሁ። ይሄ ድንጋይ ነው። እንደዚህ አይነትን ሰውማ ብታየው ነው የሚሻልሽ። ሲጀመር ብትተየው ነው የሚሻልሽ። ካልገባው ምን ይደረጋል? እስኪ ምን ይደረጋል? ምን ይደረጋል? ምንም አይደረግም። ሜሪዬ ግን አይዞሽ እሺ። አንቺን የመሰለች ልጅ የሚወድሽ የሚንከባከብሽ ሰው አታጭም። እሺ እሺ። አዎ በያው ሜሪዬ፣ ትንሽ ፍራንክ ትወርጃለሽ። አልሚ ፏ ያለ ድግስ ትደግሳለች። ከዛ አርቲስቷን በእጃችን ማስገባት። መቼም ከኔ ራስ ላይ አትወርድም አይደለ? ከደቡብ አፍሪካ እንድቀር ትፈልጊ አይደለ? ታዲያ እዚህ ማኛ የሆነ ስራ ሳገኝ መተባበር ነው። ያው ድጋፍሽንማ በተግባር አሳይ እንጂ። እና እኔ እኮ ቤቴን ፈቅጃለሽ። እኔ ራሴ ከእሷ ጋር ልሰራው የምችለው ነጠላ ዜማ ሀሳብ መጥቶልኛል። ምን መሰላችሁ? እሷ እኔን ወዳኝ እኔ አልገባ ብሎኝ ስትንከራተት። አንተን ማን ጠየቀ እንዴ? ተው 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 ጆኒ፣ ይሄማ ነጠላ ዜማ መሰራት አለበት። በጓደኛ የእውነተኛ ታሪክ ላይ የተመሰረተ እኮ ነው። መጀመሪያ እኔ እሷን በእጄ ላስገባ፣ አንተ ደጅ ትጠናለሽ። ስለ ድግስ እናውራ አይደለ? ያው እሷ ትመጣ ሁላችሁ ወደ ጓደኛ። ምን ለማለት ፈልገህ ነው? እኔ አትስቱ ራሱ እንደዛላችሁ ለስራ እኮ ነው የምትመጣ። እንዳይሆንስ እንደሆነ በገዛ ቤታችን ጓዳ እንሸጉት። ትንዬ ይልቅ ብሩኬን ለምሳ ጋብዙ። ምን? እኔም ኮኪን እጠራታለሁ። ሳልሚ አሪፍ ሀሳብ ነው። እንደውም እኔ ብሩክን እጠራዋለሁ። ኮኪን እጠራታለሁ። እንዲያ ነው ነገሩ። እኔም አድማሱን እጠራዋለሁ። ማንንጥራ? ኮኪን እጠራታለሁ ይላል እንዴ? ኮኪን መጥራት ብርቅ ነው? እኔም ብሩክን እጠራዋለሁ። ታዲያ ብሩክ ባይኖር ቆጭኝ ነበር። ሰላም ለዚህ ቤት። ዴ ምንድን ነው? ቤቱን በደንብ አዘጋጁት እንጂ። የእኛ ባለሙያ ተነሽ፣ አዘጋጅልና። ሰርቡሌዎች አይወዱኝም፣ እኔም አልወዳቸውም። በእናትሽ ሜሪዬ እንዴት ነሽ ግን? ኮኪ ደህና ነሽ? እሺ ጠፋሽ እኮ። ማለት ብጠይም ግን ችግር የለውም። ቲናዬ ስላለች። ሀይ ቲቲ። ሀይ ኮኪ እንዴት ነሽ? ማግኘን ይፍቅር። ና እዚህ አጠገቤ ቁጭ በል። ማጊ ና ማጊ። ሄሎ ብሩክዬ፣ የት ደረስክ? አያስፈልግም፣ ቶሎ ና። እንዴት አልጓጓ። ማለት ያው ተሰብስበን ምሳ ልንበላ አይደል? እንዴት አልጓጓም። ሰስፔንስ ድምፅ ይላል ዳንዳን። እንደምን አላችሁ? ማሱ የለስላሳ ጠርሙሱን አምጣልኝ ብለኝ ሳላመጣ አስቀር መጣህ አይደል? አይ ማጊ፣
ጨዋታ ያልቀበም እኮ ለስላሳ ሳታመጣልን እያልከኝ ነው አይደል? አልሚ አንደፍታ ይዘንስ። አይ አድማሱ አያስፈልግም አለ። አይ እኔ እኮ ለማለት ይፈልኩት ታፈመጠች ታፈመጠች መቃጅ ጀመርሽ እንዴ? እያ ጨበጨብን እንጠብቃቸው እኮ መምጣቱ አይቀርም ይየን ነካ አድርጎሻል። ኧረ እኔ አልነካዋትም። እንዲህ አይነት አመልስ የለብኝም። አድማሱ ታፈመጠች ፊፊ ማለት እንኳን አትችይም። ፋፋ ፋራ ነገር አንቺ ይቺ ልጅ ማለት አባቷ አለማታይ ማለት ማርያም አልባዳትሻል። ከተሰረቱ ጸቡን አብርጅ እንጂ አንቺ እንኳን ከሷ ተሻይ። ታጋሽውኝ ብሩኬ፣ ብዙ ጊዜ ታገስኩ። ለዛ እኮ ነው አሁን እነ ጆኒ እንዲመጡ መፈለጊ ታዲያ እንዲያስብልኛል። ለነገሩ ልክ ነሽ። እንመጣለን ካሉት 30 ደቂቃ ከ41 ከ42 ከ43 አረፈዱ አይደል? ፊፊ እኮ በጣም ታዋቂ ሰው ናት። ስራ ሊበዛባት ይችላል። ፋፋ መጣች በይ። ይሄ ግብዣ በጥሩ ሁኔታ ማለፍ አለበት። በቃ ምሳ ከበላን በኋላ ከእሷ ጋር ማንም ሳይረብሽን ስለ ስራ እናወራለን። ከዛ የምን ደቡብ አፍሪካ ሄዶ መጠቅረር ነው። እዚሁ አገሬ ላይ ማኛ የሆነ ስራ አገኘው ማለት አይደለም። ከዚህ በኋላ ፕሮሞተር ላጉንፋ ፎያካ እባክሽ ነው። የምራችሁ ነው? ፍቅረኞቻችሁ ሰብስባችሁ ጠብቁኛላችሁ? ቦን አቤቴ ባንቬዣ። ይህን ሁሉ ሰው ሰላም ማለት እንኳን ትንሽ ያደክምሻል። አየር ላይ ሰላም ቢያቸው። እንኳን ደህና መጣሽ። ያረፍ በይ ፒፒዬ። እንኳን ደህና መጣሽ። ሬቆርቶነቲ ማጊ ኔ ግማዋጣ እሺ፣ እሷ ጥላት ሄዳለች። ፊፊዬ እኔ ግን በጣም ነው የምወድሽ። እባክህ እባክህ በጣም ነው ማደንቅሽ። አመሰግናለሁ የኔ ቆንጆ። እኔን እኮ በጣም አመሰግናለሁ የኔ ቆንጆ አላልሽኝም። አልኩሽ እኮ በጣም አመሰግናለሁ ነው ያልሽኝ። የኔ ቆንጆ መቼ አልሽኝ? ኮኪ ስነ ስርዓትሽ ነው ያልሽ። እባክሽ እሷ አንተ ያታደርቅሻለች። እሺ እስቲ ስለ አዲሱ ስራ፣ ስለ አጠቃላይ ስለ ሁሉም ነገር እስቲ አጫውቺ፣ እስቲ አውሪ። ቆንጆ ነው። በቅርቡ አዳዲስ ክሊፖች የሰራው ነው። በቅርቡ አዳዲስ ስራዎች ይወጣሉ። አልበምሽ ሲመረቅ እዛ ነበርኩ። በጣም አሪፍ ዝግጅት ነበር አይደል? አመሰግናለሁ። አልበሞቹን ወደድካቸው? በጣም ኦሪጂናል እንደገዛ ተስፋ አደርጋለሁ። በሚገባ እንጂ እንደውም ለቲቲ የገዛሁት ነበር። የት ሄደ? ጠዋት እኮ እዚህ ውስጥ ነበር። ውሸታ። ፊፊዬ መጀመሪያ ምሳ ትበያለሽ ወይስ ትጫወቻለሽ? ችግር የለውም እንደተመቻችሁ። አልሚዬ ምሳው ደርሷል አይደል? እርግጠኛ ነኝ። ቅቅሉ ትንሽ ቀረው። እንዴ አልሚ በጠዋት ተነስተሽ ስሪ ብዬሽ አልነበር እንዴ? በጠዋትማ ነበር የተነሳሁት። የገዛው በግ አኞ ሆኖ አልበሰላለኝ እንጂ። በጉንማ ይዞ ሲሄድ እኔ ራሴ አይቼው ነበር። ቀልቤ ያልወደደው ደግሞ እንዴት ገላምጦኝ ያለፈ መሰለሽ። እርግጠኛ ነኝ አልሚዬ ጥበብሽን ተጠቅመሽ ቆንጆ እንደምታደርጊ። ይደርሳል አትጨናነቅ። ቆንጆ ቤት ነው ያለው። እውነት ወደድሽ? እኔም እኮ እዚህ ቤት ነው የምኖረው። ብታይ ደግሞ ልነግርሽ ያሰብኩት የሆነ የነጠላ ዜማ ሀሳብ አለ። ልንገርሽ? አሁን ልንገርሽ? እና ዜማ ሲሰራበት ብናወራ ይሻለሁ። ትክክል ብለሻል ቲኑ። አልሚ ምን እየሰራችሁ ነው? ጀምሩ እንጂ። ሞገስ ተረጋጋ እንጂ። መጀመሪያ ከኔ ጋር እንስራውና እኔ አሰማታለሁ። አይሻልም ፊፊዬ? ይሻላል። አንተስ ከዚህ በፊት ከማን ጋር ሰርተሃል? ከዚህ በፊት ከዊዚ ብሪዚ ጋር አንድ ነጠላ ሴማ ማየሰራ። ዊዚ ብሪዚ ማለት እኔ ነኝ። እንዲያውም ሁለት ስም ነው ያለኝ። አንዱን አንቺ ብትመርጪልኝ በጣም ደስ ይለኛል። ዊዚ ብሪዚ እና ተወርዋሪ ኮከብ። እየሰራን እያለ በመሀል የሆነ ችግር ተፈጠረና አቋረጥ ነው። ገንዘብ አጥሯችሁ ነው? የብዙ ጀማሪዎች አርቲስት ችግር ገንዘብ ነው አይደለም? ይኸውልሽ ኮኪ የምትባል እህት አለች እዛ ጋር የተቀመጠችው፣ ያቺ አረንጓዴ የለበሰችው። ከእሷ ጋር አንድ ላይ ሆነን እሱን አያውቅም ነበርና ልክ ሲያ ጊዜ ድንፍት ግልብጥ። ግላዊ ህይወትና ስራ ግን አንድ ላይ አይሄድም። እውነትሽን ነው እውነትሽን ነው። ሌላ እውነትሽን። መጀመሪያ ምሳ ብንበላ አይሻልም? አልሚዬ ትንሽ እንጂ ምሳውን አቅርቢው ትንሽ። ፊፊዬ መታጠቢያ ቤት ላሳይሽ። ቦንጆ ኩፋ ኩቱ ኮሚቲ ታፔ። እባክሽ ጆ
ጆኒ ፈረንሳይኛ ይችላል ብሎ ጉሮሮውን ነፍቷል ማለት ነው። ምን ማለት ይሆን? በእናትሽ ከምሬዎች ተውምን ተፔ ሳና ቡና በጣም ቆንጆ ነበር። አመሰግናለሁ። ታዲያ አንቺን ለመሰለ ድምጣዊ የማይገባ ነገር ላቀርብ ኑሮ ቤትጭ ከዘፈኖች የትኛው በጣም ደስ እንደሚለኝ ታውቂያለሽ? አላውቅም። ምን አስቸኮለሽ ታዲያ? ልነግርሽ አይደል እንዴ? ጠንካራ ሴት የሚለው በቃ የሆነ የውስጤ ነው የተናገርሽልኝ። አዎ፣ ቆንጆ ፌሚኒስት የሚያቀነቅን ዘፈን ነው። ብሩክ፣ ሁሉንም ነገር ማስረዳት አለብህ። ዘፈኑ የሚለው ሴት በሆንም ያሰብኩበት ደረጃ ላይ መድረስ እችላለሁ ነው እንጂ የሚለው ሴት ከወንድ ትበልጣለች አይደለም። ሜሮን፣ ያልተረዳሽው ነገር ፌሚኒስት ማለት ሴቶች የበላይ ናቸው ማለት አይደለም። ሴቶችና ወንዶች እኩል ናቸው የሚል አይዲዮሎጂ ነው ያለው። እንደሱ አትልም ታዲያ? እኔ ደግሞ የትኛውን ዘፈን እንደምወደው ሰቀልሽ? ጥልቅ ፍቅር የሚለው በቃ በጣም ደስ የሚል ዘፈን። ይገርማቸዋል። ስለ ፌሚኒስት የተለያዩ ሰዎች ልክ እንደ ሜሮን አይነት አረዳድ ነው ያላቸው። አይዲዮሎጂ እንደሚያስረዳ አይዲዮሎጂ ስትል የማርክሲስትን አይዲዮሎጂ የሚከተሉ ሀገራቶችን በተመለከተ ሰበዝ ጋዜጣ ላይ ምድረ አምድ በሚለው እንዴ? ምንድን ነው አይዲዮሎጂ? ምን የሚደብር ወሬ! እስቲ ደስ የሚል ነገር እናውራ። ሜካፕ ሽማክ ነው አይደል? አዎ። እባክሽን በእጅሽ አትንኪ። ፊፊ፣ እኔ እና አንቺ ሻይ ቡና እያልን ብናወራ ይሻላል መሰለኝ። እንዴ ቆይ፣ ለምን ትንሽ አትጫወትም? አንድ ዘፈን ሳዘፍልልን ነው እንደምትሄደው። አንቺ ክፍታፍ፣ መቆም አይጠበቅብሽም። ችግር የለም፣ ቁጭ በይ እናስብኝ። ልባቸው የኮንሰርት የጠራችሁት መሰላችሁ እንዴ? ውይ በጣም ይቅርታ። እሺ፣ ከዘፈኖችሽ መካከል እኔ ልትፈልጥ ትፈቅጂልኛለሽ? የዘፈኖችሽን ግጥም አላውቃቸውም። ሌላ ዘፈን ልስፈን? እንዴት አድናቂ ነህ እባክህ። ስለ አንቺ ሰው ቢነግረኝም ልለይሽ ፍጹም አልቻልኩም። እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ ደሞ ይታየኛል ውበትሽ ሳስብ ልለይሽ ደሞ ይመጣናል ያ ፈገግታሽ ድቅን ይላል ሳቅሽ ትሄጃለሽ ይሉኛል ወደ ጃፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላን እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝ እንዴት ላይ ሰምቼ። ቆንጆ ድምፅ ነው ያለ። አመሰግናለሁ። በጣም እናመሰግናለን ፊፍዬ። እኔና አንቺ ብንሄድ ይሻላል መሰለኝ። ሜርሲ ሄር ቦንጆር ቫ ካሌ ቱ ፓሌ ፈረንቻይዚ ፍሬንች እንደማትችል አውቃለሁ። ቲና ራይት ፍቅረኛሽ ባይዞ አሪፍ ድምፅ ነው ያለው። በጣም ነው የምታስቀኑት። በዛ ላይ በጣም እንደምትዋደዱ ያስታውቃል።
ሸግዬ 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 ወጣቷ አሳበላሻለሁ አሳበላሻለሁ አባይ ዳለው ቤት ኖ ማረጉባ ያ ያ ሸግዬ ሸግዬ ኦይናና ያገሬ ልጅ ኦይናና የወንዝ